ሰላም ወገኖቼ፣ እንዴት ከረማችሁ? የጌታ ሰላም ይብዛላችሁ። በተለያየ የሙዚቃ ስራዎቿ የምንወዳትና የምናከብራት ሐመልማል አባተ ዛሬ ምሽት ላይ ስዊዘርላንድ ሎዛን ከተማ ተገኝታ ኮንሰርቷን ልታቀርብ ነበር። ነገር ግን እዛው ማለትም ስዊዘርላንድ ሎዛን የሚገኙት ኢትዮጵያውያኖች በምዕራብ ወለጋ ጊምቢ ቶሎ ቀበሌ ላይ በንጹሐን ወገኖቻችን ላይ የተደረገውን አሰቃቂ ጭፍጨፋ ለመቃወምና ድርጊቱን ለማውገዝ እንዲሁም ፍትህን ለመጠየቅ በተጨማሪም የሞቱትንም ሰዎች ለማሰብ ባዘጋጁት የሻማ ማብራት ስነ ስርዓት ላይ ተገኝታ የሙዚቃ ስራዎቿን እንደማታቀርብ አስታውቃለች። ሐመልማል እንደተናገረችው ከሆነ እነዚህ ሁሉ ህዝቦች ተጨፍጭፈው ሀገር ለቅሶ ላይ ተቀምጣ ባለችበት ሰዓት ላይ እኔ መዝፈን አልችልም ነው ያለችው። ኮንሰርቱ በጦርነቱ ጉዳትና ውድመት ለደረሰባቸው ትምህርት ቤቶች ማሰሪያ የታሰበ የገንዘብ ማሰባሰቢያ ዝግጅት ነበረ። አርቲስቷ በሚቀጥለው ጊዜ እናንተ በመረጣችሁት ጊዜና ሰዓት በነጻ የሙዚቃ ስራዎችን በማቅረብ የፈረሱትን የጤና ተቋሞችና ትምህርት ቤቶችን እንገነባለን ብላለች። በመጨረሻም ሐዘናችን ከባድ ነው፣ ፈጣሪ ከዚህ ይሰውረን፣ አገራችንንም ፈጣሪ ይጠብቅልን ብላለች። እኔም እንግዲህ እግዚአብሔር የልመናችንን ድምፅ ሰምቶ ለሀገራችንና ለሕዝባችን ሰላምን እንዲሰጥ እየተመኘው በዚሁ እሰናበታችኋለሁ። ቸር ይግጠመን።